سبسكرايب لبوتيو لبوتيو جزاك الله خير. عبادان اسم الكتو مالتنا يلان سبحانه وتعالى فيت يالفل قبت عندهن من ناقروا وينم عبادة تكبار عوشن ما تكبرنا مسراتو تكب يعني اندي كسر انجي اندي تكام بتعارق الزامن عنده من الصالحين كملكام وچو اخلص نيتك لله اخلص دينك لله يكفيك العمل القليل دينه الله سبحانه وتعالى عطره تنش سراي بك أهل الله زند سراوي تقول لو سلا تسروا عدلم باري أو سي سرا تنش عن يسون في تفلق ويسربت عندهن أبزت ويسون في تكال فلقبت يبلت تنش سرتو ودسوا لمك عربي فلقن سون الله سبحانه وتعالى ودراسوا أقربوا سراون من يقبلوا تلزي الله أني نم إخلاص يرزق أين أنت نم إخلاص يرزق أتو ناو دارستي للملس يا جهلنا مززوج يدنقرنا مزز من دنو دمت أوقوت ينيا سلمنا الحمد لله قنا نبينا عليه الصلاة والسلام أهدو بلو بملكاتشو ساعت بساتشو لا يورد قرآن سورة وينمي قرآن عنكس اقرأ باسم ربك الذي خلق الإنسان الله سبحانه وتعالى اقرأ محمد وأنبب منه سلمنا الحمد لله ان دليل أمنت بجفن من كتل أمنت ساهون سلمنا بأوكة من كتل أمنتنا يهب نبي عليه الصلاة والسلام مجمّر نبي أدرق بميلا كبسات يورد يقرآن أنكس وينم يورد يقرآن سورة إنيا مسلموشن كمنم بلا أوكة لأن ساساننا يهدين يوكة بالبي يوكة أمنت عندهنا تمرتليسة كمنم بلا بكيعتشن سلزي لمن دنو إنيا مسلموش بتلي وطاتو كفل وطاتيتو كفل علم الشريعة كمن ماري راقنو يسولي كمي بلاو نجر يلك عوكة ميفا ميبالو نجر كمن كنزي كولتو نجر يبلت لسو أسفلاقيونو لزامنو إمام أحمد رحمة الله عليه رحمة الناس يامن إلالو الناس أهوج إلى العلم الناس أهوج إلى العلم منهم إلى الطعام والشراب لأن الرجل يحتاج إلى الطعام والشراب في اليوم مرة أو مرتين وحاجته إلى العلم بعدد أنفاسه أو كما قال الشيخ إمام أحمد رحمة الله عليه من إلاله يسولي ما للنوب كم قبلنا كم تت يبلت حاجة يعلو ودوكتنا ولال لمن يسولي بكان عندي وينم هلتي مقبل أسفل لقويش لال نقرقن ودوكت دقمو كستنفاسو بلا أوكتي أسفل لقوالي لالو إمام أحمد رحمة الله عليه رحمة الناس سلزي أخواني بزوقي زي نيل مسلم وندم وچهت وچه عدران ملو نقر بنور سلمنا جهلنا نمي الزارن اللهم بيون سبحانه وتعالى باروش سيقزوت بوكت اندي قزوت انجي بجهلنا اندي قزوت ما يفلق جيتانو قنا قبان يم انيا مسلم وش لمن جهلنا نندم النمر الله رحمة ارقولت بطاهم قطر عنا ساكيونا سووش قالونو بستكر بتلي عم بالن بالزمن الشريعة انت مرت ممارو سووش قطرات شو بتام تنشنا عندي مام كمسجد كتب له الله سبحانه وتعالى كتاب وينمي محمد صلى الله عليه وسلم أستمر بسم الله الرحمن الرحيم بلو بمجم ربسات إهن نوكت لمك اسم
ያህ የሚሰጠውን ደርስ ቁጭ ብሎ ለመማር የሚፈልጉ ሰዎች በጣም ቁጥራቸው አናሳ ነው። የኢማሙ ብስሚላህ ራህማን ራሂም ብሎ እውቀቱን መጀመሩ አዑዝ ቢላህ ያለ ይመስል ማለት ነው ከመስጂድ ያባረራቸዋል። ስለዚህ ለእኔም ለእናንተ ማደራ ምለው ነገር ቢኖር እውቀትን እንፈልግ። እውቀት ከምንም በላይ የሚያስፈልገን ጉዳይ ነው። ለዛም ነው አዋቂዎች ምን ይላሉ ስለ ጅህልናና ስለ እውቀት አጣምሮ በሚናገሩበት ሰዓት አልዕልሙ ወጠኑን ፊል ጉርባ ወልጃህሉ ጉርበቱን ፊል ወጠን ይላል። እውቀት ሰውየው ሄዶ በፈለገበት አገር ላይ ምንም እንኳን ሄዶ የፈለገበት ሀገሩም ባይሆነም ነገር ግን የእውቀት ባለቤት እስከሆነ ድረስ እውቀቱ ላለበት አገር ሀገሩ ነው ይላል። ወልጀህሉ ጉርበቱን ወለው ካነ ፊ ያኒ ወለው ካነ ወልጀህሉ ጉርበቱን ፊ ያኒ ፊ ልወጠን ድንቁርና ደግሞ ሰውየው በሀገሩ ራሱ እያለ ስደት ነው ይላሉ። ምንም እንኳን ተሰዶ ከሀገሩ ባይሄድም በጅህልና ህይወት እየኖረ እስካለ ድረስ ሀገሬ ብሎ እንኳን ሺህ ጊዜ ቢናገርም ነገር ግን ያ ሰው ለዛች ሀገር እንግዳ ነው ይላል። ሰደቁ ወላሂ ትክክል ነው። ብዙ ጊዜ አዋቂዎች በሄዱበት አገር የሄዱበት ሀገር ባይወለዱበትም ሀገራቸው ነው። ለምን ያላቸው ያ እውቀት ሀገር የሄዱበትን እንግዳ የሆኑበትን ሀገር ያደርግላቸዋል። ጅህልና ግን ድንቁርና ሰውየው በሀገሩ እያለም እንግዳ ያደርገዋል። ስለዚህ በተለይ ለወጣቱ ኡማ እኔ አደራ ምለው ነገር ቢኖር እንማር፣ ጊዜ አለን እንማር። የሚገርመኝ ለፌስቡክ 2-3 ሰዓት አናጣም። ነገር ግን ማለት ነው እውቀት ወደሚሰጥበት ቦታ ሄደን እውቀት መቅሰም ደግሞ ተራራ መስሎ ይታየናል። ሰውየው ፌስቡክ ላይ አይኑን ደቅኖ በሚቀመጥበት ሰዓት ማሻአላህ አይደክመውም። ነገር ግን ናና እውቀት ፈልግ፣ እንደዚህ አይነት ቦታ ቁርአን ደርስ አለ፣ እንደዚህ አይነት ቦታ የሙሐመድ ሰለላሁ ዐለይሂ ወሰለም አስተምሮ እየተሰጠ ነው፣ እንደዚህ አይነት ቦታ የሰሃቦች ማለት ነው ታሪክ እየተነገረ ነው፣ እንደዚህ አይነት ቦታ ዒልመ ሸሪዓ አንተን ከጅህልና አውጥቶ ወደ ብርሃን የሚያመጣቅ እውቀት እየተሰጠ ነው፣ ና ሂድ ሲባል አሁንማ ጊዜ የለኝም ይላል። ለእውቀት ጊዜ የለንም። ነገር ግን እዚህ ግባ ለማይባል ዛሬም ከስረንበት ይበልጥ ነገም ደግሞ አኸራ አላህ ዘንድ ስብሓነ ወተዓላ ቆመን ስንጠየቅ የምንከስርበት የበለጠም ደግሞ የምንከስርበት ለዛ ደግሞ ጊዜ አናጣ። ስለዚህ ኡማ ያኒ በተለይ ወጣቱ ክፍል አሁንም ለእናንተ አደራ ምለው ተማሩ፣ ዲናችሁን እወቁ። ብዙ ጊዜ ሙሐደራ ላይ በተለይ የምኖርበት አሜሪካ ላይ ለወንድሞቼ ብዙ ጊዜ የምላቸው ነገር አለ። አንድ ሙስሊም የሚከተለውን እምነት ምን ያክል ውብ እምነት እየተከተለ መሆኑን፣ ምን ያክል ትልቅ የሆነ ዲን ይዞ እንደሚጓዝ፣ የሙስሊም ጠላት የሆኑት ቀሌት ለምን ይህንን ዲን እንደሚዋጉት ለማወቅ የፈለገ እንደሆን ባለበት የድንቁርና ዓለም ላይ ሆኖ አይደለም ያ ሊገለጽለትና ሊያውቅ የሚችለው ሲያውቅ ብቻ ነው። አሃ ለካ እነዚህ ሰዎች ለዚህ እምነት እንቅልፍን ያጡለት ምክንያቱ ይሄን ያክል ውብ ስለሆነ ነው ብለው ውብነቱን፣ ግርማ ሞገስነቱን ማወቅ የሚችለው ሲያውቅና ሲማር ብቻ ነው። ስለዚህ እንማር እንወቅ። አዋቂዎች እኮ ሞተው ከዚህ ዱንያ ቢሰናበቱም ያ ትተው የሄዱት እውቀት ለዘላለም ሕያ አድርጎ እንዲነገሩ እንዲዘከሩ ያደርጋቸዋል። አደለ እንዴ? ለዛም ነው ጀማሉዲን አልአፍጋኒ ረሕመቱላህ አለይ። እንግዲህ ጀማሉዲን አልአፍጋኒ የአፍጋን ሰው ነው።
በ1839 ነው የተወለደው። በጣም ዓለምን መዞር ከሚወዱ ሰዎች ነበር። በጣም በህይወቱ ዓለም ብዙ ቦታ ሄዶ የተለያዩ ዕውቀቶችን የቀሰመ ጥሩ ሰው ነበር። አንዳንድ ሰዎች በአንዳንድ ጉዳይ እንትን ቢሉትም አላየሃል፣ አላህ ማለን ያጠፋውን ይቅር ይበለው፣ ያበጀውን አላህ ስብሓነሁ ወተዓላ ይቀበለው። እና ምን ይላል? ስለ ጅህልና በእና ስለ አዋቂና ስለ ጃሂል ወይንም ስለ እውቀት ስላሌለው ሰው በሚናገርበት ሰዓት አልጃሂሉ አልሐይ መይቱን ወልዓሊሙል መይቱ ሐዩን። ሰደቀ ወላህ። አንድ ማለት ነው እውቀት ያሌለው ሰው ሂያ እንኳን ቢሆን በውስጡ ህይወትም ብትኖር ሩህ ብትኖርም የሞተ ሰው ነው። ነገር ግን አንድ ዓሊም ቢሞትም ሕያው ነው፣ ነዋሪ ነው ይላል። ትክክል ነው። ዛሬ በተለያየ ጊዜ በተለያየ ዓለም ዑለማዎች የሆኑ ወደ አላህ ስብሓነ ወተዓላ መንገድ የሚጣሩ ዳዒዎች የሆኑ ሌሎችም የእውቀት ባለቤቶችም የሚሆነው የዛሬ ስንት ዓመት የሞቱ ሰዎችን ልክ ዛሬ እንዳሉ አድርጎ እየተነገሩ ነው አይደል እንዴ? የኢማሙ ቡካሪ ታሪክ በሚነሳበት ለዚህ ለእስልምና አድርጎ ያለፈው ነገር በሚወሳበት ሰዓት ልክ ያ ማለት ነው የእሱ ታሪክ ወይንም አድርጎ ያለፈው ነገር ሲወሳና ሲነገር ልክ በእኛ መሀል ያክል ያለ መስሎን የሚሰማን። ስለዚህ ጀማሉዲን አልአፍጋን ያለው አባባል እውነት ነው። ወልዓሊሙ ልመይት ሀይ የሞቶ እንኳን ከዚህ ዱንያ የተሰናበተ ዓሊም ሕያው ነው። ሞተው እነዛ ይህንን ዲን ተምረው አውቆ ለዚህ ዑማ ያስተላለፉ ሰዎች ሞተው ከአፈር በታች እንኳን ቢሆኑም ስማቸው ለዘላለም ከአፈር በላይ ነግሶ ለዘላለም ይወሳሉ፣ ይነገራሉ፣ ይዘከራሉ። አይደለ እንዴ? ስለዚህ ለምንድን ነው ከእውቀት አልባ ሆነን አላህ ስብሓነሁ ወተዓላ የምንገዛው? ቅድም እንዳልኳችሁ እውቀት ምን ያክል ቦታ እንዳለው መጀመሪያ አላህ ስብሓነሁ ወተዓላ ነቢዩን ነቢይ አድርጎ በሚልክበት ሰዓት በሳቸው ላይ አወረደው። እቅራ ቢስሚ ረቢከ ለዚ ኸለቅ የሚለው የቁርአን አንቀጽ ወይንም ሱራ ለእኛ ለሙስሊሞች ተመልሰን ብናይ ብናስተነስን ከምንም በላይ ለእኛ በቂያችን ነው። ግን ነህኑ ኡመቱ እቅራ ላኪን ላ ነቅራ እኛ አንብቡ አወቁ ተብለን የተባልን ኡማዎች ነበር። ዛሬ ላኪን ኡመል ኢስላሚያ እንኳን ማንበብ አይደለም ገና መጽሐፍ ለማንበብ ብድግ ሲያረግ ነው ወጣቱ ክፍል የሚጨናነቀው። አይደል እንዲህ እኛ ነበርን የተባልነው፣ ግን እየተጠቀሙበት ያሉት ከእስልምና ውጪ ሌላ እምነት የሚከተል ወይንም እምነት አልባ የሆኑ ሰዎች ናቸው። ትሬኒስ በሚገቡበት ሰዓት መጽሐፍ አይለያቸውም። ከስራ ቦታ የሆነች ደቂቃና ሰዓት በሚያገኙበት ሰዓት መጽሐፍ ከእጃቸው አይለይም። ፕሌን ማለት ነው የሚጓዙበት ሀገር ፕሌኑ እስከሚነሳ ድረስ ያችን ሰዓት ከማንበብ አይቦዝኑባትም። እኛ ሙስሊሞችስ? ስለዚህ እስልምና የእውቀት እምነት ነው አይደለ እንዴ? እስልምና የእውቀት እምነት ነው። ለዛን አላህ ስብሓነሁ ወተዓላ ዕልመ ሸሪዓ ምን ያክል ቦታ እንዳለው በሱረቱ አለ ኢምራን ውስጥ በሚናገርበት ሰዓት شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم. الله سبحانه وتعالى مسكرال ملائكة ما لن نسل الله سبحانه وتعالى عندنا تم مسكرال عند الزعم أوقت تسدت يوقت بالبيت وشم الله عند لمهنو بصفاته بس يعني أسماء والصفات بربوبيتي وألوهيتي وبأسماء وصفات مسكرة واللتال ولما وش من إلى اللوية القرآن أنقص
ብዙ ማለት ነው ትምርቶችን ይሰጠናል ይላሉ። ከዚህ አሁን ካነበብነው የቁርአን አንቀጽ ብዙ ነገርን መማር እንችላለን። አንደኛ አላህ ሱብሓነሁ ወተዓላ ከሌሎች ሲያኒ ፍጥረቱ መካከል አዋቂዎች መስያኒ መስካሪ አድርጎ መምረጡ ራሱ አውቀት ምን ያክል ቦታ እንዳለው አንድ ከዚች የቁርአን አንቀጽ የምንማረው ትምህርት ነው ይላሉ። ሁለተኛ ከዚች የቁርአን አንቀጽ የምንማረው ነገር ቢኖር ይላሉ ዓለማዎች አላህ የሲያኒ ዑለማዎችን ምስክር ከራሱና ከመላእክት ምስክር ጋር አጣምሮ መናገሩ ራሶ አዋቂና አውቀት ምን ያክል ቦታ እንዳለው ይህ የቁርአን አንቀጽ ለኛ ከምንም በላይ አስተምሮ ነው ይላሉ። ይሄ ብቻ አይደለም፣ ብዙ እነዚህ መሰሎችም ማለትና አስተማሪ የሆኑ ነጥቦችን ዑለማዎች ቺን የቁርአን አንቀጽ በሚፈስሩበት ሰዓት እኔ አስቀምጧል። ስለዚህ አኽዋኒ ትለይ ለሙስሊሙ ወጣት አደራ ምለው ነገር ቢኖር እንወቅ እንማር። ያወቅን እንደዋል የማንም መጫወቻ መሳቂያ አንሆንም። ቅድም ምን ያክል እውቀት አልባነት ሰውን ቀፎ እንደሚያረግ ለማስተማር ያክል ኢብኑል ጀውዚ አብዱራህማን አሊ መሐመድ أخبار الحمقى والمغفلين من الكتاب اللاتشو الكتاب أرستراسم يقرمنو إلا كيلوشنا زنغوش يميلنو أرستراسو ينسو سلنس وريب منا قرب بسات إنا مني الزاوست سلا بزمنا شو سلا تفتر عند قداي الزاوست صفو مني لالو ከለታት አንድ ቀን አንድ የሆነ ሰው የገጠር ሰው ወይንም የከተማ ሰው ማሻአላ ለመስገድ መስጂድ ይመጣና ሱብሂ ሰላት ነው ለመስገድ እየተጣደፈ መጣ። እየሰገደ ሳለ ያን ልክ ሰላት حرمው ኢማሙ ፋቲሃን ከቀራ በኋላ የጀመረው ሱረቱል በቀራን ነበር። በሚቀጥለው ደግሞ ማሻአላ ተባረከላ መጀመሪያ ከሚመጡት ሆኖ መስጂድ መጣና ኢማሙ ፋቲሃ ቀርቶ መጀመሪያ የጀመረው የቁርአን አንቀጽ ወይንም ሱራ ሱረቱል ፊል ነበር። ሱረቱል ፊል የዚህ ሆኖ ምዕራፍ ማለት እና ምን አለ በሁለተኛው ቀን قرأت البقرة فما يعني امس قرات البقره ما فارقت من قراءتها الى نصف النهار واليوم قرات سوره واليوم قرات الفيل ما اظنك تفرغ منها الى نصف الليل ثم انصرف سيوم على النو صلاه فتا የፈታበትን ምክንያት ሲናገር ምን አለ ትላንት ሱብህ ለመስገድ በመጣውበት ሰዓት ከፋቲያ በኋላ ሱረቱን ሲያኒ ሱረቱል በቀራን ጀመርክ ስትቀራ ማለት ነው እኩለ ቀኑን ደረስክ። ዛሬ ደግሞ በለ ሱረቱል ፋቲሃን ከቀራህ በኋላ ሱረቱል ፊልን የዚሁን ምዕራፍ ጀመርክ። እኔ እንደማይክና እንደማስብ ከሆነ ይሄንን ማለት ነው ሱረቱል ፊል እስከ እኩለ ሌሊት ማጨርሰም ስለዚህ ሰላቴን ብተውና ቤድ ይሻለኛል ብሎ ሄደ። ሰውየው ሚዛን ያደረገው እውቀትን ባልተሞላ ነው። ሱረቱል ፊል እና ሱረቱል ፈቃ በቀራ እንግዲህ ያ ላሚቷ ምዕራፍ አለ የፊል በካን የበቀር ያኒ የፊል ወይንም የዚሁም ምዕራፍ አለ። በሱ አቀል የቁርአኑን ማለነ ሱራዎች ሚዛን ያደረገው በሚያያቸው በሚታዩና በሚዳሰሱ እንስሳዎች ነው እንጂ ሰውዬ በትክክል የቁርአን አውቀት ኖሮት ቢያውቅ ለዚህ ጉዳይ ምን ባልሆነ ባልተዳረገ።
فلذي أخواني إهن ابن الجوزي رحمة الله عليه أخبار الحمقى والمغفلين يميل كتابات شو استعملتوا بتمكنيات جهلنا يسولي جنيتن دم يادرس يعني وديت يعني كيت وديت سولي جنن دم يادرس لما استمرنا. فلذي أخواني سلمنا الحمد لله دمن دالكوت بوقت لا تمسرت امنا سكون ادرس النوق باجر ان شاء الله تعالى يا جهلنا مزز عند ولت نطبع نسانا مستواسيم بزي لا بقوال عندنا جهلنا كم يمطابن مزز امن سراون عباده بتككل يسران مسلون عندنا ابلاشتن ندون نوت ارغنا لزام عمر بن عبد العزيز رحمه الله عليه رحمه واسعه امام احمد الزهد بميل كتاباته است اندامطوت من عمل على غير علم كان ما يفسد اكثر مما يصلح عند سو عند النجر تنستو على وقت يسرى اندام كم يابجو نجر يلك ام يطفاو بزونه ونتم بزونه لمثال ياكل استاج بزوغي زي سوج يسجدالو تمرت نديونا انه لولاچنا ان لمثال ياكل يو الشريعه وقت ياللي بزوغي زي الشريعه وقت ننفلق بميبال بساعات يجد عالم هون مالت هايدل يا عبادة متاستكاكل بتن ياكل قديت عميونكن متعوم ما يتشال يتوكن دون متتأيك بتن ياكل أوقات فلق مالت انجي عالم يقد عالم هون ملسوين مهون فلق الله يعني بر كفت اللهن بزا يقتل كن دون السيو يعني مسألة مالت نسطوتاك الله لسباري ميسط تلك يونا ستو تعلم لزام عبد الله بن مبارك رحمة الله عليه رحمة واسعة من إلال لا أعلم منزلة بعد النبوة منزلة أفضل من منزلة التعلم العلم وتعليم أني كنبي إن الدرجة أبوالا أنداش بلاش عونيش درجة على وكم أندسو تمرو مالتنا عوقو كما سوك إلك سلزي عند طالب عندت عياني علمن فلق وقت ناسفته أوق أمه النجر دابت هلو بلو بزا ميكتل كونا يا كنبي النت بها لا تلك هنا درجانونا ما شاء الله قل بزوكي زي أوقت نفلق سبال كجهلنا عالم وطن الله عم بتككل من قزابتن لن يمي بقعن أوقت انه وقمالن يعني ندق ما شريع قدي تارقوال بنتهم نقم من الطيق بتالن لمن كمنا بجو نقر يلك أمنا تفاوز السلونة لمسالي أكل عند أجن كال أوقت تنستو بيساقد ركوع درقو كزان سجود درقو عند سجود درقو ሁለተኛውን ሳስጁ ሳደርግ ቢነሳ ሁለተኛ ረካ ላይ አኒ ስጁድ አላደረኩም ብሎም ባያኒ ማለት ነው ቢያስተውስ አውቀት ካለለው ምን እንደሚያረግ ግራ ስለሚገባው ሰገድኩ በማለት ያጨማልቆ ይወጣል ነገር ግን አውቀት ያለው እንደም ያ የቷት ስጁድ ምን ማድረግ እንዳለበት የውቀት ባለቤት ስለሆነ ياستكاكلاته هنا مثل عباده بمن سرى بساعات من سراچو بزو امنا متاچو خللوچ گودلاتوچ بزو ناچو سلازي اخواني عند سو باوقت الله سيگزا بزو نغير يا بجال ام ياطفاو نغير تكيت ليون يشلال نقر قني على وقت عند الله سبحانه وتعالى تنشتم ميقزاك وانا كم يابجو نقر يلك ام يعطفا بزونه جيلنا من قزي ام يا اخواني بسولي ام يعسك نقرنو عدل لندي لزامنو قدم يهونا نقر يانببكوين من عانببكوين عند تلميز عند معلم يهونا تماريوشني يستماري سالة
ከተማሪዎቹ መካከለ አንድ እድሜው ገፋ ያለ ነው። በዛ ላይ በሊድ ነው። በሊድ ማለት ያው ብዙ ተነግሮ ቢነገረው መማይስ ጭንቅላት ነው ያለው። جاهل مركب يعني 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 ما عنده علم يعني ذكاء የሚባል ነገር የለም። الله ለሁላችንም ፈጣን ጭንቅላት ይስጥ። እና ምን አለው ጥያቄ ጠየቀው። ምን ሚል ጥያቄ ነው የጠየቀው? من خلقك من يفطر እንግዲህ የሰው ልጅ አይደለም የሰው ልጅ ያልሆኑ ፍጥረታት ራሱ ፈጣሪያቸው ማን እንደሆነ ያውቃሉ አይደል እንዴ? ايه ጥያቄ በሚጠየቅበት ሰዓት ግራ ገባው ተማሪው ምን እንደይመልስ ማለት። ከዛ በኋላ አስተማሪው من ربك ملس طياقون እንዲመልስለት ማለት ነው በጣም ተጫነው። فاجاب يعني وهو متردد لقد خلقني ابي وامي لجمل الناس ويه በጣም ማለት ነው ከተመላለሰ በኋላ አንን የፈጠረኝ እናቴና አባቴ ነው። አስተማሪው በጣም በመገረም ሌላኛው ማለት ነው ተማሪ ጠየቀ ማን የፈጠረ ሲለው ان الله خلقني وصورني واحسن صورتي يفطرني الله نو فطرتين ما سامروال ما اسرجاين ما اسرجايم لقد خلقنا الانسان في احسن تقويم برغتم يسو لجن ملكام بونه مالت نو فطرت وسط فطرنوال بميلبت يعني سيل استماريو لجي هوي መልካም የሆነን መልስ መልሰሃል ብሎ ወደዛኛው እንደገና ተመልሶ ግዴ ካንተ በጣም በእድሜ ማናሳ ነው አንተ ቅድም ስጠይቀ የሱ አይነት መልስ ለምን አልመልክለስክም ሲለው ምን ነበር ያለው? وقال لاني ولدت في زمن طويل ولذلك نسيت من خلقني እኔ ተወለድኩበት ዘመን በጣም ረጅም ዘመን ስለነበረ ከዛ አንጻር ነው የፈጠረኝን የረሳው። واما هذا الصبي الصغير فولد في عهد قريب ولذلك لم ينسى من يعني خلقه يدم تنشو ملس يملسو دغمو لج يتولد بالزمن بتاعم قرب سلانبر لذاني يفطرون يرسا. هذا هو الجهل جهلنا ميبالو هينو انقديش سويو اندترت ادرغو ميامطاو ونت تككلينيا هون تاريكونوم يفصمم نغرغن جهلنا من ياكل اسقيام يندهون انيا نستمرنا لا دلند لذي اخواني ادرام ملاچو بتلي مسلم وطات وندموچي سيتمتو يعني سيتوچم احتوچي مسلم وندموچي انمار اني ميغرمي سبحان الله نغا يا هيوت الاتاچنن يا هيوت መንገዳችንን እናስተካክልበታለን ብለን ምናስቡ የአካዳሚክን ትምህርት ደማችንን አጥንታችንን ሁሉ ነገራችንን ሰተን 20 አመት ሰላም አቋር ሰላም ያኒ ባለምን ሰላቸት እንማራዋለን። ነገ የህይወት መለወጫችን ጥሩ ህይወት ለመኖር ከመአሰብ አንጻር ይሄ ዱንያ ነው። ነገር ግን ይሄ ማለት ነው ሰው ና ተማር የሸሪዓን ዕውቀት ቅሰም በሚባልበት ሰዓት ጊዜ የለው 20 አመት ግን ለአካዳሚክ ትምህርት ማለት ነው ጊዜ አጥቷውቅም አይኑ እስኪጠፋ ድረስ መብራት ኖሮ በመብራት አጠናው ኩራዝ ኖሮ በኩራዝ አጠናው ያኒ ይሄን ነገር አላማ አይኑ ብሎ የነገ የመለወጫ አይኑ ብሎ እስካመነበት ድረስ አይሰላችም። ይሄንን ስል ግን በስህተት አትወሰዱት። እኛ ሙስሊሞች የአካዳሚክ ትምህርት አስፈልገንም ከዚህ አካዳሚክ ትምህርት ማለት ነው ርቀን እንሂድ ወይንም ከዛ እንውጣ ማለት አይደለም። አዎ እኛ ጠቢብ ያስፈልገናል መሐንዲስ ያስፈልገናል ልክ ማለት ነው ሁሉ ያኒ ሁሉ ነገር ያላችሁ ሰዎች ያስፈልጉናል። ግን ለአካዳሚክ አጥንት እድሜ ጊዜ ሁሉ ነገራችን ሰተን ጊዜ ያገኝለት አካዳሚክ ትምህርት ለምን እንደው የሸሪዓው ትምርት ግዚ ያጣለም ዶክተር ነኝ የሚለው አርካኑል ኢስላም ሲጠየቅ የሚተናነቁ ብዙ አለ።
ኢንጂነር ነኝ የሚለው አርካኑል ኢማን በሚጠያቅበት ሰዓት የሚተናነቁ ብዙ አለ። እዚህ ደርሻለሁ ከአካዳሚክ ትምህርት አንጻር ብሎ ራሱን ማለት ነው ከፍ አድርጎ የሚያየው ሰውዬ ሽሩጡ ሰላትና አርካኑ ሰላት በሚጠያቅበት ሰዓት የሚያፍርና አንገቱ የሚደፋ ብዙ አለ። ግን ለአካዳሚክ ትምህርት ሳይደክም አጥንቱን ስጋውን ደሙን ሁለ ነገሩን ሰጥቶ አይኑ እስኪሙያን ማለት ነው እስኪጠፋ ድረስ አላ የነገ የህይወት መለወጭ አይኑ ብሎ ስላሰበ ይማረዋል። እና አንዳንዴ የሚገርመኝ በተለይ በእኛ ዘመን ለምንድን ነው የሙስሊሞችን አላህ ማለት ነው የሙስሊሞች ነስር የራቃቸው? ለምንድን ነው ነስሩ የራቀን ይባላል። ያኽዋኒ እኛ በሁሉ ነገር ከዲኑ ርቀን ሳለ የአላህ ነስር እንዴት ነው ወደኛ የሚመጣው? ና ተማር ሲባል የሚተናነቀው ወጣት፣ ኔ ተማሪ ስትባል የሚተናነቃት ወጣቲት፣ ታዲያ እንደ እንደዚህ አይነት ትውልድ ነው እንዴ አላህ ስብሓነ ወተዓላ ነስሩን የሚሰጠው? ስለዚህ አንሞኝ። ጥሩ ነገር ተሰጥቶ ነው ጥሩ ነገር የሚፈለገው። መጥፎ ደዛ ተሰጥቶ ነው ያኔ መጥፎ ምን ያኔ መልካምን መጠበቅ ያ አይደለም። እስላማዊ ትምህርት ዓለማዊ ትምህርትም ያንን አስተምሮ አያውቅ። ስለዚህ አኽዋኒ እንማር እንወቅ። ልክ ለአካዳሚክ ትምህርት እንዳለን ሁላ ከአካዳሚኩ በተጨማሪ እንደውም የአካዳሚኩን ትምህርት ውበት ይሰጠዋል። ለምሳሌ አከል ትልቁ ዳዒን የዓለማችንን ዶክተር ዛኪረን እንደ ምሳሌ አድርገን መውሰድ እንችላለን። ከውየ ሁሉ አጣቅሶ በሚናገርበት ሰዓት ማሻላ ልብን ማርኮ የብዙ ሚሊዮን ሙስሊሞችን ማለት ነው ልቦና መግዛት ችሏል። አላህ ይጨምርበት፣ ባለበት አላህ ይጠብቀው። የእንደሱ አይነት አምሳያን አላህ እንዲያበዛልን ምኞታችንና ፍላጎታችን ነው። እኛ እንደ ወጣትነታችን ዛሬ ለእስልምና ማለት ነው ወታደር ሆነን ማገልገል አለብን። በተለያየን መንገድ እስልምን ሊያጣጠቁ ሹብሃት ፈጥረው በሚን ለመግባት የሚፈልጉ ሰዎችን እኔ አለው ብለን መመለስ መቻል አለብን። ያ በአካዳሚክ ብቻ ሳይሆን መመለስ ምንችለው የሸሪያን እውቀትን አጣምረን አብረን ይዘን የምንጓየት ዋጓዘን እንደሆነ አደለ እንዴ? ስለዚህ ሁላችንም ለእስልምና ዘብነን ግን ዘብ ሆነን ማገልገል የምንችለው የድንቁርናና የጅህልናን ህይወት እየኖርን ሳይሆን አዋቂ ሆነን የዛን ጊዜ ነው ዘብ ሆነን አገልግለን የሚመጣውን ሹብሃውን ለመልሰን የዚህን ድንቅ እስልምና የዚህን እስልምና ውበት ለዓለም ማሳየት የምንችለው። ስለዚህ አኽዋኒ ልክ ለአካዳሚክ ትምህርት እንዳጣጣችሁት ለዲናችሁ እውቀት ያኒ ማለት ነው ጊዜ ስጡ። ይሄ ብትማሩ አው ታገለግላል ኢንሻአላህ፣ ግን ዓለማዊ ነው አንድ ቀን ታልፈዋል። ሌላው ከጅህልና ያኒ ጅህልና ከሚያመጣው መዘዝ ወይንም ከጅህልና መዘዞች ሁለተኛው ሰዓት የለንም ኢንሻአላህ ተዓላ ኡስታዛችን ሼካችን እዚህ ስላለ ጀግና ያደርጋል። ጃሂል አይፈራም። ደንቆሮ ሰው በጅህልና ዓለም የሚዋልልና በእንደዛ አይነት ባህር የሚዋኝ ሰው የፈለገውን ከማለት ራሱን አይቆጥብም። ጀግና ነው አደለ እንዴ? ለዛ ነው ጃዕፈር ቢን መሐመድ የሚባል ሰው ምን ይላል? ወሚን አላማ ወሚን ሲፋት ልጃሂል አው ወሚን አላማት ልጃሂል፣ አንድ ጃሂል ከጅህላ ያኒ ጃሂል ሰዎች ያኒ ምልክቶች إيجاب قبل أن يسأل والمعارضة قبل أن يفهم والحكم بما لا يعلم. دسي ميل بابا بالو عند سودن قرو كوانك إيجاب ما لا يعلم إيجاب قبل أن يفهم كما وقلنا إيجاب قبل أن يسمع كما دامت بفيت ملسي ستال ወይንም ከመረዳቱ በፊት ደግሞ ምን ይሆናል? ይሟገታል። ባልለው እውቀት ደግሞ ፈትዋ ያረጋል። ትክክለኛ አባባል ነው። በተለይ
አሁን ያለንበት ሰዓት ሙፍቲዎች የበዙበት ዘመን ነው። ማሻአላህ ተባረከላህ። እንትና እንደዚህ አይነት ነገር እንዴት ነው? ወላሂ ምንም ችግር የለው። እንትና እንደዚህ ባደርግ ምን ችግር አለው? አረ ምን ችግር አለው? ማሻአላህ ሙፍቲዎች የበዙበት ዘመን ወላሂ። ተለይ ፌስቡክ ማፈራቸው ሙፍቲዎች ቁጥር ስፍር የላቸው። አደራምላችሁ ያኽዋኒ አደራምላችሁ፣ ፌስቡክ ላይ የሚጻፉ ሐዲሶችን እያነበብን ለፈትዋ ከመቻከል ይልቅ እዛ ላይ ተጽፎ ምናየውን ማለት ነው ሐዲስ እውቀቱ ኖሮን እምንለይበትና ምን ያኔ የምናውቀው ከሆነ ሰዩ አልሐምዱሊላህ። ነገር ግን ፌስቡክ ላይ ብቻ ተጽፎ ስላየሁት ሐዲስ መስሎኝ ለራሴም ወስጄ በኋላም ሼር እያደርጉት በማባዛት ራሴም ጠምም የሌሎችንም ከማጣመም አላህ እንዳለው ፈሳሉ አህለ ዚክሪ እንኩንቶም ላ ተዕለሙን፣ በማታውቁት ነገር ያላወቃችሁትን ነገር የሚያውቁትን ተመልሳችሁ ጠይቁ ብሎ እንዳስቀመጠ ሁላ እንጠይቅ። ፌስቡክ ላይ የተጻፈ ሁላ ሐዲስ ሐዲስ እንዳይመስላችሁ። ወላሂ ስንት ኩራፋት አለ፣ ስንት መውዱዕ የሆኑ ነቢዩ ሳይሉ አሉ ተብሎ የሚጻፉ ገደል የሚያስገቡ ብዙ ሐዲሶች አሉ። ለምሳሌ ያክል አንዳንድ የምናነባለው አንድ ሰው ሰላትን በኮፍያ የሰገደ እንደሆን ካለ ኮፍያ የሚሰገደና አንድ ሰው ኮፍያ አድርጎ አንድ ሰላት የሰገደ እንደሆን ኩቲበት ለሁ አርበዒነ ሰላ ማሻአላህ ተባረከላህ። በዛች ኮፍያ አድርጎ በሰገደው ሰግላት አርባ ሰላት ይጻፍለታል። ማሻአላህ እንዴት አጅሩ ብዙ ነው አይደል? እንግዲህ እንደነዚህ አይነትና መሰሎች ሐዲሶች ብዙ ጊዜ ፌስቡክ ላይ ይለቀቃሉ። ይህ ማለት ነው እውቀት እዚህ ግባ የማይባል ያንን ይወስድና ሼር። ወላሂ ያንን ራሳችን መፍራት ያለብን። ነቢያችን ዓለይሂ ሰላቱ ወሰላም ኢማም ቡካሪና ሙስሊም በዘገቡት ሐዲስ እነ ከዚብ በእኔ ላይ የሚዋሸው ውሸትና በእኔ ባልሆነ ላይ የሚዋሸው ውሸት እኩል አይደለም አሉ ነቢያችን ዓለይሂ ሰላቱ ወሰላም። من بيان من كذب علي متعمدا فليتبوع مقعده من النار سلازي يوك بني لا وشتن مياني مياش سو كسات بونش مكه مچا بوتاون يازغاجالو سلازي اخواني مفتيو تشبزب الزمن بتلي مفتيان اللي في فيسبوك سلازي ان شاء الله تعالى تمارو اوقو يا قال هنا جهلنا جغنا ادرغون سنسما ምን እንድናረግ እንድንመለስ ሳንረዳ እንድንሟገት ሳናውቅ ፈትዋ እንድንሰጥ ስለሚያረገን አላህ ሱብሓነሁ ወተዓላ ከዛ ይጠብቀን። ሸሪዓን እንወቅ እንማር። ለከያ አካዳሚ ኮን እንደገራለን ሁላ ሸሪዓውም አላህ ለናም ለናንተ የሚያግራላችሁ በማለት የዛሬውን ኢንሻአላህ አጭር ሙሐደራይን በዚህ ጭቋጫለው። የተሳሳትኩት ካለ ክሰት ከኔና ከሸይጣን ነው። يقدر حق يقدمكم حق قال دم ويا الله كالله سبحانه وتعالى هنا فضلنا ان شاء الله ستت قال ادراملاچو يني مالتنا تو يعني شي اجر هناك ماستاوس بفيسبوك يون بتلاي ميديا يدرساچو سوت ستت قالو وندماچن يوسف وي اندزي عينت بوتا لا ستت الله بمالت قطريم بمفلق ان ما ادراشاين ملما يعني مالتنا بمفلق ستت يلما مر ان شاء الله تعالى ሞክሩ እና እኔን እዚህ ጋር ቁጭ ብዬ በምናገርበት ሰዓት በሞራል በምናገርበት ሰዓት ወይ ማለት ነው ነፍሴ አውስተኝ ወደ ሌላ ልታስገባኝ ስለምትችል የእናንተ እኔን ማረም ከኔ ጎን አይለይ በማለት የዛሬ ሙሐደራዬን በዚህ እቋጫለሁ። ወቢላሂ ተውፊቅ ወያኩም ኢንሻአላህ። አ ና ና አንተ ቆይ ልጁ ምን አለ? አ ይገባል አይገባም? እኔ አሁን ይገባል እሱ አግኝቻለሁ። አ
سبسكرايب لبوتيوب لبوتيوب جزاك الله خير. عبادة.